ክፍል 2 ታሪያ 6 ተጀምሯል። ያው እንግዲህ ሰዓቱ እንዴት እንደሚሄድ አንዱ አለቀ ማለት ነው። ክፍል 2 አፈጠነው በጣም። እስቲ ክፍል 2 በምን ይጀምር ስንባባል ነበር ቀድም በሁሌም እንደምናቀው በታሪያ 6 የኤልያስ ሰዓት አለ የኤፒ ተባባሪ ነው። ታሪያ 6ም ላይ እንዲህ የተለያዩ ወሬዎችን የለተን ስፔሻል ያቀርባል። ኤልያስ ጋር ደውል አድርገናል። ኤልያስ እንደምን አልክ? እንዴት አላችሁ? ሰይፉ ሰላም ነው? አለሁ ዳኒ። ጠፍተ ነበር? አው ለስራ ወጣ ብዬ ነበር ሰይፉ። እዚ ጎረቤት ሀገር ካናዳ ምናምን ሲባል ሰምቻለሁ። አው ካናዳ ይጀ ነበር ተሰነው ካናዳ። እንዴት ነው የካናዳ? አው ከካናዳ ጋር ተገናኘ ምናልባት እዛ ነበርክና እዛ መሆነም ጽፋቸው ነገሮች ሳይምበር ምን አዳዲስ ነገሮች ቻሉ? ምን አየህ? ለኛም የሚሆን ነገር አለ ወይ? ዩጋንዳው በተለይ ተመችቶኛል። ዩጋንዳ ምን አው አይ ዩጋንዳው ያብሮት የሚቆሰው እስቲ ሱራ እስኪ ከራስ አንደበት ይሄ ዩጋንዳው ይሁን አርጓል። አው ምንድነው ሶ እዛ ቶሮንቶ እንደደረሰን እንትኑ የተቆረጠው ትኬት በጣም የተቀራረበ ነበር። ከዚህ ባይ ዘ ወይ የልኩት ያው በቶሮንቶ በኩል አርጌ ወደ ቫንኩቨር ከተማ ነው ወደ ዌስተርን ካናዳ ማለት ነውና ይሄ ኮኔክሽን ፍላይቱ በጣም የተቀራረበ ነበር። ያንድ ሰዓት ዲፈረንስ ብቻ ነው ያለው። ያው ብዙ ጊዜ ከሁለት ሰዓት በፊት ቀድመ ምናምንና በጣም የተቀራረበ ስለሆነ አመለጠን ወደ ቫንኩቨር ሜዶ ፍላይትና ያው እዛ ሀገር ምንድነው እንደዚህ ሲሆን ኢትዮጵያ አየር መንገድና ኤር ካናዳ ደግሞ የስታር አሊያንስ የሚባል ይሄ ህብረት አለና የሱ አባል ናቸው። ሶ ይተባበራሉ እና ሌላ ፍላይት እየፈለጉልን ይያለ አንድ አብሮን የሚጓዝ የነበረ የኡጋንዳ ሰው እዛ እየፈለጉ የነበሩት ሰዎች በቃ በጣም መስተደብ ጀመረ። ጥቁር ስለሆነ ነው ወይ ነጭስ ቢሆን እንዲያታረጉ ምናምን ብሎ ከዛ በኋላ ይሄ ካውንተር አለ አይደለ የሚያስተናግዱበት እዛ አየር መንገድ እዛ ውስጥ ገብቶ ሲትዩዋን ማለት ገብቷል። በውጭ ሀገር እንግዲህ የሆነ ህግ ነው እሷን ማለፍ አይችልም በቃ መንካት ትችላለ እሷን ማለፍ አይችልም። እዛ ውስጥ ገብቶ ሲትዩዋ ትልቅ ሰው ናቸው ተሳዝን ሲትዩነችና መስተደብ ጀመረና ከዛ ያው ፍላይቱ አንድ 12 ሰዓት በኋላ መጠበቅ አለባችሁ ተብለን ወደ ሆቴል ወሰዱንና ወዲያው ግን ያው ፖሊስ መጣ። ይሄን ዩጋንዳዊ እንደተነገረን ፖሊሶች መጥተው ይቅርታ ካልጠየቀ ምክንያቱም አንደኛ ሴትዮዋ አለቀሰች በጣም ብዙ ስድብ ነው የሰደባትና ህንዳዊ የሆነ አንደዛ ነገር ትመስላለች ወይ ህንድ ባንግላዴሽ አካባቢ መጣች ሴትዮነችና አንደኛ ካውንተር ውስጥ መግባቱ የሆነ ወንጀል ነው በቃ በዛ ሀገር ህግ መሰረት። ሁለተኛ ነገር ደግሞ ሴትዮዋ እንድታለቅስ ማድረጉ ሌላን ሰው አቢዩዝ አድርጋለሁ በሚል ይቅርታ ጠይቅ ወይ ደግሞ አሁን በመጣህበት ፍላይት ወደ መጣህበት ሀገር እንመልስሃለን እንደውም ሁለተኛ ራሱ እንዳትመለስ ወደዚህ ሀገር እናደርግሃለን ሲሉት በጣም ይደነግጣል። ገብቷል እሱ እንግዲህ ወይ አፍሪካ ሀገር እንግዲህ እናውቀዋለን አይደለ ለስራ ቦታ ላይ ያሉ መብትን ሁለተኛ ሴቶች ላይ የሚደረጉ ነገሮችን እንደ ቀለም እናደርጋቸው እዛ ወንጀል ነው እና በጣም ደነገጠና በቃ ይቅርታ ሲጠይቅ ብታየው ተንበርክኮ ነው የቀረውና ገምቻለሁ ዝርግፍ እንደሚል ገምቻለሁ ምናምን ሴትዮዋ ችግር የለም በቃ ምናምን አሉት። ከዛ በኋላ ጉዞውን ከኛ ጋር ቀጠለ። አይ በጣም ለየት ያለ ነው እና በሰላም መጣል ተሰላም ተቻለው ፕሬዚዳንት ነበሩ እዛ የውመን ዴሊቨር ኮንፈረንስ ይባላልና ቫንኩቨር ከተማ የተካሄደ ነው። ወደ 8000 ሰዎች የተሳተፉበት ስብሰባ ነበር። ለዛ ነበር የተቆጣቸው ፕሬዚዳንት ሳህለወርቅ ነበሩ። የተለያዩ የኢትዮጵያ የተለያዩ ኤንጂኦዎችን የመንግስት አካላትን ወክለው የመጡ ሰዎች ነበሩ። ጋዜጠኞችም አንድ ሁለት ነበርን። አክቹአሊ ሶስተኛው በዛው እንደቀረ በኋላ ላይ ሰማው ለስብሰባ ከፕሬዚዳንታው ጋር ብሮ ተጉዞ የነበረ አንድ ጋዜጠኛ በዛው እንደቀረ ሰምተናል። እንደውም አንተ መስላቸው ብዙ ሰዎች አው ታይትሉ ኢትዮጵያን ኢንሳይት ይባላልና ኢትዮጵያ አንድ ጋዜጠኛ ለስብሰባ ሄደ በዛው ቀረ የሚል ታይትሉን አይተውት ውስጥ ዜናውን ሳይከፍቱት ያው እኔ ዛ እንደነበርኩኝ እንግዲህ የሆነ ገጽፌ ነበርና በቃ አንተ ነበር በዛው ቀረ ወይ ያሉኝ ነበር። አው እንኳን በሰላም መጣህ ብለናል። አሜን አሜን። አንድ ያጣራው ነገር እንዳለ ይሰማኛል። ምክንያቱም ዝም ብለን በ ውስጡን ይወራል መላመት ነው። ኢንተርኔት ገርበብ ብሏል። ሙሉ ለሙሉ እንኳን አልተዘጋም ስንባባል ነበርና ምክንያቱም ምናልባት ከፈተናው ጋር የሚገናኝ ነው። ይሄን ነገር አጣርታል ኤልያስ። አው እንግዲህ ትናንትና ማታ ነው ጀት ትናንትና ማታ ይሄ እንግዲህ ኢትዮጵያ ውስጥ በጣም እየተመረጠ የሆነ የመጣው የሜሴጂንግ አፕሊኬሽን የቴሌግራም የሚባለው ነው። ትናንትና ማታ አካባቢ መስራት አቆመ። ጠዋት ላይም እየሰራ አልነበረምና ጠዋት ላይ ግን በዚህ በፕሮክሲ በሚባል ነገር ሰዎች እሱን እየተጠቀሙ የተለያዩ መልእክቶቻቸውን መለወጥ ችለው ነበረ። በኋላ ላይ ወደ 3 ሰዓት ተኩል አካባቢ ሙሉ ለሙሉ የሚባለው እኔ እንጃ አሁን አንተ እንዳልከኝ የተወሰነ አይደለም። አሁን እኔ ከጠዋት 3 ሰዓት ተኩል ከአራት ሰዓት ጀምሮ ምንም አይነት ነገር መስራት አልቻልኩም እና ይሄ ነገር ለማጣራት መቀሌ ደውዬ ነበረ፣ አርባ ምንጭ ደውዬ ነበረ፣ ጎንደርና ባህር ዳር ደውዬ ነበረ፣ ከዛ አዳማ ደውዬ ነበረ። ሙሉ ለሙሉ ማለት ምንም አይነት ኤክሰፕሽን ሳይኖር ዋይፋይም
ይሄ በኢቪዲዮ የተሰኩ ኮምፒውተር ላይ ላፕቶፕ ላይ የሚሰሩ አሉ። እነሱም እና ሞባይል ላይ ጀምሮ ሙሉ በሙሉ እንደተቋረጠ ነው ያለው መረጃ። ይሄ ነገር ለማጣራት ከጧት ጀምሮ ስሞክር ነበር። አክቹአሊ አሁን እየተሳካልኝ ወደ ከሳት አካባቢ የኢትዮ ቴሌኮም አዲስ ፐብሊክ ሪሌሽን ማናጀር አላቸው። አሁን ረጅም ጊዜ ነበር ታውቁ አብዱራሂም እንደተቀየሩን በዛ ተነግሮኛል። እና ጠየቋቸው ምንድነው ምንም አይነት ኢትዮ ቴሌኮም በዚህ ላይ አስተያየት አይሰጥም አሁን ላይ። ነገር ግን ትንሽ ቆይቶ በመንግስት ወይም በሚመለከተው አካል እንደሚገለጽ ይሆናል። እና በጣም ብዙ ድርጅቶች ግለሰቦችም አፌክትድ እንደሆኑ እናቃለን። ነገር ግን ይሄ ኢንተርኔት እንዲቆረጥ የተደረገበት ምክንያት በቃ በሀገራዊ ጉዳይ ስለሆነ ነው እንደዚህ ብለን እናስቀምጠው ነው ያለች። የሀገራዊ ጉዳይ ስለሆነ ነው የሚል ነው። ሰው እንግዲህ ቅድም አንተም ጠቀስ እንዳደረከው የአስረኛ ክፍል ብሔራዊ ፈተና እየተሰጠ ነው ያለው። ከዚህ በፊትም የዛሬ 2 ዓመት አካባቢ ትዝ ይለኛል፣ የዛሬ ዓመት እንኳን አይመስለኝም፣ የዛሬ 2 ዓመት ተመሳሳይ ነገር ተደርጎ ነበረ። ፈተናዎች ሾልኮ አመለጡ ተብሎ ኢንተርኔት እንዲቋረጥ ተደርጎ ነበረ። እኛም ሀገር ሳይሆን ሰሜን አፍሪካ አካባቢ ወደ ሞሮኮ አልጄሪያም አካባቢ እንደዚህ ተሞክሮ እንደነበር ነው። ሶ ከፈተናው ጋር የሚል ነገር እንደ መላምት ማስቀመጥ እንችላለን። ነገር ግን በመንግስት አካል በትክክል ይሄ ነው ተብሎ እስካሁን ድረስ የተሰጠ ነገር የለም። ግን የቴሌኮም ተቀባይ ቅድም የጠቀስኩትን ነገር እንግዲህ ሰጥታኛለች። አሁን ከአንተ ጋር እያወራን ኢንተርኔቱ ሰርቷል። ስልክ አሁን ጀምሯል። ምልክቷ እንትኑ ባይ ዘ ወይ ከዚህ በፊት ሙሉ ለሙሉ ሲጠፋ ምንድን የተደረገው ይሄ ምልክቱ ከላይ አለ አይደለ? ኤች ወይ 3G የሚል ስልክ ላይ ለምሳሌ ይመጣል እና እሱ ነገር አይኖርም ነበር። አሁን ላይ አለ እሱ ምልክት፣ ግን ኢንተርኔቱ ነው የማይሰራው የነበረው። እንግዲህ ያው ወይ ፈተናው እንግዲህ ካለቀ በኋላ ከፍቶት ነው። አዎ አሁን ተከፍቷል። ምክንያቱም መረጃዎችን አንተን እያወራን እያየን ማንኛውን ነገር ስትከፍት ይከፍታል። በጣም ጥሩ። አሁን እንግዲህ ያው እንዳልኩ ነው ፈተናም ሰዓት ስላለቀ እንደዛ ሊሆን ይችላል ማለት ነው። እንግዲህ በመንግስት እንዳልኩ በጣም ብዙ ነገሮች ነው አፌክት የሚያደርገው። ኢንተርኔት እንግዲህ የማይገለገል ሰው የለም፣ ከግለሰብ ደረጃ በድርጅትም በመንግስት ደረጃ። እንደውም ጠዋት ላይ እንደውም ማድረግ የተቻልኩት ወደ ዓለም አቀፍ ድርጅቶች ራሱ ከዚህ በፊት ይለቀቅላቸው ነበር እና እነሱ ጋርም እንዳልነበረ ሙሉ ለሙሉ በተቋርጦ እንደነበር ነው። እናመሰግናለን። እንግዲህ ለቱ ስፔሻል ይኸው ነው አይደል ሌሊሾ? ይሄ ነው ሰይፉ። ነገ እስቲ ሌላ ጉዳይ ደግሞ ብቅላሉ። ሰላም ያገናኘን። መልካም ቀን ብያለሁ። በአብርሃም ሻላ የቲያባይ ተዝናንተን እንመለሳለን።